سلام يا شانالي بيتسابوش انديت ناچو يا غري لجوش بيالا شو بيت سلاماتو يبزا زاري ما ديس فيديو يجي لاتو متشالو اسكمت ارشاو او راتو نيونو ازي غاندا متملكتو تارات زكونيوش عالون يعني زكونيون بيشانو زاري متاكامو እንደምታቆት ዝኩኒ የተለያየ ምግብ ውስጥ አስገብተን ልንጠቀመው የምንችለው በጣም አሪፍ የሆነ አትክልት ነው። እኔ ግን ዛሬ ዝኩኒውን ብቻ ነው የምጠቀመው። እንደዚህ ወፈር ወፈር አድርጌ ሰርክል ነው የምቆርጠው። ዝኩኒ በጣም ተሎ ነው የሚበስለው። በውስጡም በጣም ብዙ ውሃ ስለሚይዝ እንደዚህ ስንከትፍ ወፈር ወፈር ብናደርገው የተሻለ ነው። ዝኩኒውን እንደዚህ ከተፈይ ጨርሻለሁኝ። ቀጥዬ ትንሽ ነጭ ሽንኩርት ያስፈልገኛል እሱን አዘጋጃለሁ። ነጭ ሽንኩርቱንም በእጄ ደቀቅ አድርጌ ነው የምከትፈው። እናንተ መፍጨትም ትችላላችሁ። ነጭ ሽንኩርት ትንሽ ጊዜ ይወስዳል በእጅ ደቀቅ አድርጎ ለመክተፍ። መጥበሻዬን እዚህ ጋር ትንሽ ሞቅ አድርጌ አንድ ማንኪያ የሚሆን ኦሊቭ ኦይል ተጠቅሜያለሁኝ። እናንተ አትክልትን እንደዚህ በዘይት ማብሰል የማትፈልጉ ከሆነ ወይ ደግሞ ምንም አይነት ዘይት መጠቀም የማትፈልጉ ከሆነ ዝኩኒውን እንደዚህ ካዘጋጃችሁ በኋላ የምትፈልጓቸውን ቅመሞች ጨምራችሁ በኤር ፍራየር ማብሰል ይቻላል። ዝኩኒ በጣም ተሎ ነው የሚበስለው። ትንሽ እሳት ሲነካው በጣም ብዙ ውሃ ነው ከውስጡ የሚወጣው። እኔ ግን በሁለቱም ሳይድ ትንሽ ብራውን እንዲሆን ፈልጋለሁኝ። ስለዚህ እንዳያርብን በሁለቱም በኩል እሳት እንዲደርሰው አድርገን ተሎ ነው ማውጣት ያለብን። እንደዚህ ቶሎ ቶሎ ማገለባበጥ አለብን። ኦሬዲ አንዳንዱ ብራውን ነገር ሆኗል። ቀጥዬ ነጭ ሽንኩርቱን ጨምራለሁኝ። ነጭ ሽንኩርቱ ደግሞ ትንሽ አብሮ ሳህ ላይ ሲቆይ ሞር ብራውን ነገር ያደርጋዋል።
ከግማሽ ማንኪያ የሚያንስ የቀይ ሽንኩርት ፓውደር ተጠቅሜያለሁ። ትንሽ black pepper ያስፈልገኛል። ከለሩ እንዲያምር ደግሞ ግማሽ ማንኪያ የሚሆን የፓፕሪካ ፓውደር ተጠቅሜያለሁኝ። ከለሩን ቆንጆ ያደርጋዋል፣ ጣሙንም ቆንጆ የሚበላ አይነት ነው የሚያደርገው። እንደዚህ በጣም የሚያምር አይነት ሆኗል። በጣም እንዳልበሰለ ያስታውቃል፣ ግን በሁለቱም በኩል ብራውን ነገር ሆኗል፣ የሆነ ግሪልድ ነገር ሆኗል። አሁን ጋርሊኩንም በደንብ ይዞልናል። ይናህል ከሆነ ይበቃዋል። ከስር የምታዩት ዘይት ብቻ አይደለም፣ የዝኩኒውም ውሃ አንድ ላይ ሆኖ ዘይት ይመስላል። ያው ምግብ ስናዘጋጅ ዘይት ማብዛት የለብንም። በአምስት ደቂቃ ውስጥ እንደዚህ ቆንጆ ሆኖ ደርሷል። አሁን ከላይ የማደርገውን የድንብላል ቅጠል ከትፋለሁኝ። በተለይ ዝኩኒ መብላት የማትወዱ ሰዎች ካላችሁ በዚህ መልኩ ካልሞከራችሁት ሞክሩት፣ በጣም ትወዱታላችሁ። ከጋርሊክ ጋር በጣም ቆንጆ የሆነ ቴስት ነው የሚሰጠው። እኔ እንደዚህ ሳህኒ ላይ አድርጌዋለሁኝ። እናንተ እንደሚመቻችሁ አድርጋችሁ ማቅረብ ትችላላችሁ። እንደዚህ ሲታይ በጣም ነው የሚያምረው። ማደር የለበትም፣ ያው ፍረሹን ነው ቶሎ መብላት ያለብን። ይህንን ይመስላል። ከላይ ትንሽ የታመሰ ሴሰሚ ሲድ አድርግበታለሁ። ቀጥዬ ደግሞ ቅድም ከትፌ ያዘጋጀሁትን የድንብላል ቅጠል ሳድርግበት በጣም ነው የሚያምረው። ትወዱታላችሁ፣ እናንተም ሞክሩት። እንደዚህ አዘጋጅተን ከስጋ ወይም ደግሞ ከቺክን ጋር ብቻ መጠቀም እንችላለን። ራይዝ መጠቀም የሚፈልግ ሰው ካለ ደግሞ በራይዝ መጠቀም ይችላል። በጣም ቆንጆ የሚያምር በአምስት ደቂቃ ውስጥ የሚደርስ የዝኩኒ በጋርሊክ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። ባይ